ተናስተለን ውድ የሜዳ ኒውስ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ ያሳልፋችሁ እንደሆነ ተስፋ እናደርጋለን። ለዛሬ ያዘጋጀንላችሁ መረጃ እንገራችሁ። ለዛሬ ያዘጋጀንላችሁ መረጃ እንግዲህ ከሰሞኑ የመኪና ዋጋ በጣም እየተጨመረ ነው ያለው፣ በተደጋጋሚ ማለት ነው። ቢያንስ በሳምንት ውስጥ ከመቶ እስከ 300 ሺህ ብር ድረስ የጨመሩ መኪናዎች አሉ። እንደ ሞዴላቸው እንደየስሪት ዓመተ ምሕረታቸው ዋጋቸው በጣም እየጨመረ ነው ያለው። ይህን እንግዲህ ለመቅረፍ ሲባል እየተወሰዱ ያሉ እርምጃዎች አሉ። በመንግስትም በኩል መንግስት በቅርብ ጊዜ በብሔራዊ ባንክ በኩል ያወጣው መግለጫ እናስታውሳለን። ከ38 አይተሞች ወደ ሀገር ውስጥ ለማስገባት ዶላር እንደማይሰጣቸው ከልክሎ ነበረ። ይህ እንግዲህ ከዛም ውስጥ መኪና ይገኝበታል። በዛም ምክንያት መኪና መጨመሩን ሰምተናል። በተጨማሪም ደግሞ ከሰሞኑ የወጣ ጨረታ አለ። የመኪና ያገለገሉ የመኪና ጨረታዎች ማለት ነው። ትናንሽ ፒክአፖች አንስቶ እስከ ኒሳን ፓስፖርት ድረስ ጨረታ ወጥቷል። ይህንንም ዝርዝር መረጃውን የምነግራችሁ ይሆናል። አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝን ይህ መረጃ ደግሞ ለሌሎች እንዲደርስ ላይክ በማድረግ እንድትተባበሩን እየጠየቅን ወደ ዝርዝር መረጃው እንለፍ። መንግስት በቅርቡ ወደ 38 አይነቶች አገር ውስጥ ለማስገባት ዶላር እንደማይሰጥ ተናግሮ ነበረ። ከዛም ውስጥ እንግዲህ መኪና ይገኝበታል። ያ የመኪና ዋጋ እንግዲህ ከዛ በኋላ በጣም እየጨመረ እንደሆነ ሰምተናል። እኛም በቦታዎቹ ሄደን እስከ ማየት ድረስ ብዙ አማራጮችን አይተን ብዙ መረጃ ስንሰበስብ ነበረ። ከዛም ጋር እንግዲህ በተያያዘ አብዛኞቹ የመኪና ሻጮች ጋር በሳምንት ውስጥ ከመቶ ሺህ እስከ 300 ሺህ የጨመረበት ምክንያት አለ። ይህ እንግዲህ ለምን ጨመረ፣ እንዴት ነው የጨመረው የሚለውን ማጣራት ስናደርግ ነበረ። ይህም ማጣሪያ ስናደርግ እንግዲህ መንግስት አሁንም ቢሆን መኪና አይገባም አላለም ነው። መኪና እየገባ ነው ያለው፣ እያስገቡም ነው ያሉት አብዛኞቹ። ግን የተከለከሉት ፈቃድ ያላቸው አሁን እኮ ኒሳን፣ ቶዮታ እኮ እያስገቡ ነው ያሉት። ነገር ግን መኪና የሚገባበት ወይ ስርዓቱን ጠብቆ ብሩን ከየት እንዳመጡ በህጋዊ መንገድ ዶላሩን ያቀረቡ ሰዎች አሁንም ማስገባት ይችላሉ። ነገር ግን ከጥቁር ገበያ ላይ ዶላር ገዝተው የሚያመጡትን ለመቆጣጠር ሲባል፣ ሁለተኛ ደግሞ መኒ ላውንደሪንግ የሚባለውን ለመከላከል ማለት ነው። በህገ ወጥ የመጣን ገንዘብ ህጋዊ አስመስለው ለመጠቀም የሚፈልጉ ግለሰቦች ስላሉ እነዚህን ግለሰቦች ለመቆጣጠር እና በህገ ወጥ ገንዘብ ዝውውር ላይ የተሰማሩ አካላት ከዚህ ስራቸው እንዲወጡ፣ ህብረተሰቡም ገንዘቡን ሳይበላ በህጋዊ መንገድ እንዲያስተላልፍ ይህን የመሰሉ ስራዎችን ለመስራት ነው እንግዲህ መንግስት እነዚህን እርምጃዎች እየወሰደ ያለው ማለት ነው። እዚህ ጋር መሸወድ የሌለብን ነገር ወደድንም ጠላንም የመኪና ዋጋ እንደዚሁ አይቀጥልም። ከጥቂት ጊዜ በኋላ መውረዱ አይቀርም። ምክንያቱም ቶዮታ ሀገር ውስጥ የቶዮታ ካምፓኒ ኢትዮጵያ ውስጥ መጥቶ ሊገጣጥም እንደሆነ ሰምተናል። ሌሎችም እንደዚህ አይነት ጅማሮ ላይ ያሉ ስራዎች አሉ በመንግስት በኩል። ይህ እሰየው የሚያስብል ስራ ነው። አንዳንድ ደግሞ የደበቁም አሉ። ይጨምራል ብሎ የደበቁ መኪና የደበቁ ባለሶስት እግር ሞተር ሳይክሎችን የደበቁ አሉ። እነዚህ ሁላ እንግዲህ ወደ ማጣራት ሲገባ ነገ መንግስት የሚሰራው ስራ ጉዳይ ስለሚሆን እንደዚህ አይነት ነገሮች ሲሆን አብረም ያለ መንፈስ፣ ምክንያቱም ጥንቃቄ ማድረግ ይጠበቅብናል። ስለዚህ አሁን ማድረግ ያለብን ምንድን ነው? ያለ መቸኮል ትንሽ እንረጋጋ። አሁን እንኳን የሀገራችን አይደለም የዓለም ኢኮኖሚ እየተቃወሰ ነው ያለው። ስለዚህ በጦርነቱ ምክንያት የመጣብንን ጫና እናውቃለን። በዓለም በዩክሬን እና በሩሲያ ጦርነት እንኳን የመጣብንን ጫና እናውቃለን። በስንዴ እንኳን ምን አይነት ተጽዕኖ ውስጥ የገባን እና መጠንቀቅ ነው ያለብን። አሁን ማድረግ ያለብን ምንድን ነው? እነዚህ ነገሮች እንትን ሲሉ መረጋጋት። ለመግዛት እንኳን ሀሳቡ ያለው ሰው ትንሽ ቢጠብቅ የተሻለ ነው የሚሆነው ብለን እመክራለን። ወደ ቀጣዩ መረጃችን እንግዲህ ስናልፍ ደግሞ የምናገኘው ኢትዮ ቴሌኮም ያገለገሉ የተለያዩ ሞዴል ያላቸው ተሽከርካሪዎችን ባሉበት ሁኔታ በዝግ ጨረታ አወዳድሮ ለመሸጥ ይፈልጋል። እነዚህ መኪኖች በጣም የተለያዩ ሞዴል ያላቸው ከትንሽ ማለት በጣም ዝቅተኛ ከሚባሉ መኪኖች ተነስቶ እስከ ትላልቅ መኪናዎች ድረስ እስከ ኒሳን ፓትሮል ድረስ ጨረታ አውጥቷል። ይህን ጨረታ እንግዲህ ኦንላይንም አለ፣ እዛም ድረስ ቦታውን ሄዳችሁ ማየት ትችላላችሁ። ዝርዝር መረጃ የያዘውን የጨረታ ሰነድ ተጫራቾች ከመስከረም 23 ቀን 2015 ዓ.ም ጀምሮ እስከ ጥቅምት 22 2015 ዓ.ም ከኤክስትራ ቴንደር፣ አፍሮ ቴንደር እና
tumerkato.com ዌብሳይት በመግዛት የማይመለስ 100 ብር በመክፈል መግዛት ይችላል ይላል። ይሄ በጣም ማይገኛ አጋጣሚ ነው። በዚህ ድል መኪና ለመግዛት ያሰባችሁ ሰዎች ካላችሁ ይሄ ድል እንዳይመልጣችሁ ይላልን። ተሽከርካሪዎቹን ለማየት ተጫራቾች መታወቂያቸውን በመያዝ አካቂ በሚገኘው ኢትዮ ቴሌኮም ካግምጃ ቤት በመገኘት ከመስከረም 23 ጀምሮ እስከ ጥቅምት 21 2015 ዓመተ ምህረት ዘወትር በስራ ሰዓት ከሰኞ እስከ አርብ ማየት የሚችሉ ሲሆን፣ ነገር ግን በመዝጊያው ቀን ጥቅምት 22 እስከ ጠዋቱ 6 ሰዓት ተኩል ድረስ ብቻ ይሆናል። ማለት ማስገባት የሚቻለው እስከ ጥቅምት 22 ድረስ ነው ማለት ነው። አሁን ጊዜው እያጠረ ስለሆነ ቶሎ ማድረስ አለብን። እዚህ አዲስ አበባ ዙሪያ ያለን ሰዎች በዚህ አጋጣሚ ከሰሞኑ ሄደን ማየት ያለብን፣ ከቻልን ሄደን እንየው። ለሌሎችም እንዲደርስ ላይክ በማድረግ ይተባበሩን፣ ሼርም አርጉ። መኪና ለመግዛት ላሰበ ሰውም ይህን አጋጣሚ እንዲጠቀምበት ብትነግሯቸው፣ ሼር ብታደርጉላቸው ቆንጆ ነው ብለን እናስባለን። ጨረታው የሚዘጋው በጥቅምት 22 ዓመተ ምህረት ከቀኑ 10 ሰዓት ላይ ነው። ጨረታው ተጫራቾች ወይም ህጋዊ ወኪሎቻቸው በተገኙበት አቃቂ በሚገኘው የኢትዮ ቴሌኮም እቃ ግምጃ ቤት ጥቅምት 23 2015 ዓመተ ምህረት ከጠዋቱ 5 ሰዓት ይከፈታል። ኢትዮ ቴሌኮም ጨረታውን በሙሉ ወይም በከፊል የመሰረዝ መብቱ የተጠበቀ ነው። ዝርዝር መረጃውን ማግኘት የሚችሉት ከሰነዱ ላይ ነው። ሰነዱን እንግዲህ የኢትዮ ቴሌኮም ዋና መስሪያ ቤትም ሄዳችሁ ልታገኙ ትችላላችሁ። ኦንላይንም እንዳልኳቸው ቅድም ከጠቀስኳቸው ዌብሳይቶች ላይ ማግኘት ትችላላችሁ። ግን አሁን ኦንላይኑ ትንሽ ስለሚንዛዛ ሄዳችሁ በቦታው ድረስ በማየትና ይህን አጋጣሚ እንድትጠቀሙበት እንላለን። ምክንያቱም ቶሎ ገዝታችሁ እንትን ብትሉ ጥሩ ነው። ሁለተኛ ደግሞ እዛ አካባቢ ስትሄዱ ትንሽ መዋከብ፣ ግር ማለት ሊኖር ይችላል። ይህን ደግሞ የሚያደርጉት ደላሎች አሉ። አሁንም እዛ አካባቢ አሰፍስፎ እየጠበቁ ያሉት ሌሎች ተጫራቾች እንዳይገባባቸው ብሎ ማለት ነው። ስለዚህ እናንተ ሄዳችሁ አይታችሁ ምንም ሳትፈሩ እቃዎቹን አይታችሁ፣ ምክንያቱም ብዙ ጊዜ የባንክና የቴሌ መኪኖች ምንድን ነው አንድ በቆንጆ ሹፌሮች ናቸው የሚያዙት፣ ማለት ልምድ ያላቸው ሹፌሮች ናቸው የሚይዙት። ሁለተኛ ደግሞ ሰርቪስ የሚደረገው በትላልቅ ጋራጆች ናቸው፣ ልክ እንደ ሞይንኮ ባሉት ማለት ነው። ስለዚህ እነሱ ጋር ሰርቪስ ስለሚደረጉ ብዙም ችግር የለባቸውም። በባለሙያም አሳይታችሁ መወዳደር ትችላላችሁ። መነሻ ዋጋው ከ 290 ሺህ ብር ጀምሮ ነው እንግዲህ መወዳደር የሚችሉት። ሞተር ሳይክሎችም እንዳሉ ሰምተናል፣ ከ35 ሺህ ብር ጀምሮ። ይህንን እድል እንድትጠቀሙበት እያልን ምንም ሳትፈሩ መግዛት ካለባችሁ ወስናችሁ ግዙ። በቃ በጣም ቆንጆ መኪኖች ናችሁ። መልካም እድል እንላለን። ስለተከታተላችሁን እናመሰግናለን። ሰላም ሁኑልን።